ትናንት ሰኔ 5 2014 ዓ.ም ምህረት በአክራሪ ኃይሎች ውድመት እየደረሰበት የወራቤ ደብረ ኃይል ቅዱስ ሩፋኤልን መልሶ ለመገንባት የመሰረት ድንጋይ ተቀመጠ። ገቢው ሙሉ ለሙሉ ለሙአ ተዋህዶ ግብረ ኃይል የሚውል ትንሣኤ ነው ልክሽ እየተሰኘ መዝሙር ተመረቀ። ዛሬ ሰኔ 6 2014 ዓመተ ምህረት በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ከሰባቱ አጽዋማት መካከል አንዱ የሆነው ጾመ ሐዋርያት ገብቷል። የተወደዳችሁና የተከበራችሁ የኖቲያት ሚዲያ ቤተሰቦች እንኳን ለጾመ ሐዋርያት በሰላም በጤና አደረሳችሁ። ከዛሬ ጀምሮ አንኳር አንኳር የምንላቸውን የቅድስት ቤተክርስቲያናችንንና የአግራችንን ጉዳዮች ወደ እናንተ ለማድረስ ዝግጅታችንን አጠናቀን መተናል። ካላችሁበት ሆናችሁ በተለይም ቅድስት ቤተክርስቲያናችንን እየተመለከተ ማንኛውንም መረጃ ለታደርሱን በትወዱ አዲስ ዓለም 2063@gmail.com ልትጠቀሙ ትችላላችሁ። ካላችሁበት ሆናችሁ በተለይም ቅድስት ቤተክርስቲያናችንን እየተመለከተ ማንኛውንም መረጃ ቢኖራችሁ አዲስ ዓለም 2063@gmail.com ልትጠቀሙ ትችላላችሁ። አሁን ቀደም ሲል በአብይ ርዕስ መግቢያችን ላይ ጠቆም ወዳደረግናችሁ አንኳር ጉዳያችን እናመራለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛለን። እስከዚያው ዝግጅታችን ለሁሉም ኦርቶዶክሳውያን እንዲዳረስ ሼር በማድረግ እንድትተባበሩንም በልዑል እግዚአብሔር ስም እንጠይቃለን። ትናንት ሰኔ 5 2014 ዓመተ ምህረት በአክራሪ ኃይሎች ውድመት የደረሰበት የወራቤ ደብረ ኃይል ቅዱስ ሩፋኤል ቤተክርስቲያንን ለመገንባት የመሰረት ድንጋይ ተቀመጠ። ማዕዶት ገብሬ ዝርዝር አላት። በአክራሪ ኃይሎች ውድመት የደረሰበት የወራቤ ደብረ ኃይል ቅዱስ ሩፋኤል ቤተክርስቲያን መልሶ ለመገንባት የመሰረት ድንጋይ ተቀመጠ። አቡነ ሪያቆስ የከምባታና አዲያ የደቡብና የምዕራብ አፍሪካ ጉረ ስብከት ሊቀ ጳጳስ የደብረ ኃይል ቅዱስ ሩፋኤል ቤተክርስቲያንን መልሶ ለማነጽ የመሰረት ድንጋይ ተቀምጧል። የወራቤ ደብረ ኃይል ቅዱስ ሩፋኤል ቤተክርስቲያን ሚያዝያ 20 ከቀኑ 7 ሰዓት በአክራሪ ኃይሎች ውድመት የደረሰበት ሲሆን በዞኑ 5 አብያተ ክርስቲያናት ላይም ተመሳሳይ ጥቃት ደርሷል። በእለቱም ብፁዕነታቸው በደብረ ኃይል ቅዱስ ሩፋኤል ቤተክርስቲያን ሲደርሱ ከሀገረ ስብከቱ ስራ አስኪያጅ ጀምሮ በየደረጃው ያሉ የቤተክርስቲያኒቱ ኃላፊዎች፣ የደብሩ ካህናትና የሰንበት ትምህርት ቤት ዘማሪያን ምእመናን አቀባበል አድርገውላቸዋል። ብፁዕነታቸውም መርሃ ግብሩን በጸሎት ያስጀመሩ ሲሆን በደብረ ኃይል ቅዱስ ሩፋኤል ቤተክርስቲያን ከውድመት ለመከላከል ሲሉ ህይወታቸውን በሰማዕትነት ላጡት ኃይለ ሚካኤልና ገብረሃና ለተባሉ የቤተክርስቲያኒቱ ልጆች ጸሎተ ፍታት አድርገዋል። በእለቱም በሀዲያና በስልጤ ዞን የሚገኙ የእስልምና እምነት ተከታይ አባቶች እና የስልጤ ዞን የሃይማኖት ተቋማት ሰብሳቢ ክቡር ሀጂ መሐመድ ከሊል የተገኙ ሲሆን የወንጌላውያን አማኞች ህብረት ሰብሳቢ የሆኑት አቶ ተክለ ሰንበት ተክለ ስላሴም ተገኝተዋል። ብፁዕነታቸው በእለቱ አባታዊ ፍቅርና ክብሮት ተቀብለዋቸዋል። በመርሃ ግብሩ ላይ ክቡር ሀጂ መሐመድ ከሊልና አቶ ተክለ ሰንበት ተክለ ስላሴም ከመድረኩ ንግግር ያደረጉ ሲሆን በንግግራቸው የደረሰውን የቤተክርስቲያኑና የምእመኑን ጉዳት በማውገዝ የቀድሞውን የእምነት አንድነት መተሳሰብ መልሶ ማምጣት እንደሚያስፈልግ ተናግሯል። በደረሰውም ጉዳት ማዘናቸውን ገልጠው የፈረሱትን አብያተ ክርስቲያናት መልሶ ለመገንባት እንደሚሰሩ ገልጸዋል።
ብፁዕነታቸው እለቱን አስመልክተው አባታዊ ትምህርት የሰጡ ሲሆን በትምህርታቸውም መንፈስ ቅዱስ ለሐዋርያት የወረደበት 50ኛው ቀን አስታውሰው እንኳን ለዚች ቀን አደረሳችሁ ብለዋል። ለሐዋርያት በ40ኛው ቀን ወደ ሰማይ ሲያርግ አልተዋቹም ያለ እግዚአብሔር ቃሉን ጠብቆ ባረገ በ50ኛው ቀን ለሐዋርያት መገለጡንና መንፈስ ቅዱስ ወርዶ ፈሪዎች የነበሩትን ደፋሮች ደካሞች የነበሩትን ብርቶች ሆኗል ብለዋል። ነኛም በሁሉ ብርቶችና ደፋሮች እንድንሆን መንፈስ ቅዱስ ይወርድልን ያሉት ብፁዕነታቸው መንፈስ ቅዱስ ይወርድ መቀራረብ ሰላምና ፍቅር ይኖራል ሲሉም አክለዋል። የፈረሱት አብያተ ክርስቲያናትን እንሰራዋለን ያሉት ብፁዕነታቸው ከዚህ ልቅ እኛን የሚያስጨንቀን የፈረሰው ፍቅር የፈረሰው ሰላምና አንድነት ነው በማለት ተናግሯል። ብፁዕነታቸው አሁን ወደ ኋላ ተመልሰን ስለሆነው አንናገሩም ያሉ ሲሆን አዲስን ገነባለን የጠበበ ከነበረም አስፈተን እንሰራዋለን ሲሉም ህዝቡን አጽናንቷል። ከሚመለከታቸው የመንግስት አካላት ጋርም ጥሩ የሚባል ውይይት ማድረጋቸውን ገልጸዋል። የሀገረ ስብከቱ ዋና ስራ አስኪያጅ መላከ ህይወት ቀሲስ ንጉሴ ባወቀ ባስተላለፉት የወንጌል መልእክት እስራኤል ለሰባት አመት መከራ የጸናባቸው ጊዜ አስተውሰው ከመከራም የተነሳ ኑሯቸውን በዋሻ ውስጥ አድርገውም እንደነበር በመጥቀስ ዛሬም በመከራ ላለን ይህ ጊዜ ያልፋልና በእምነታችሁ ጽኑ ብሏል። በመጨረሻም ብፁዕነታቸው ሰኔ 1 ቀን የሚከበረውን የእመቤታችን ክብረ በዓል አስተውሰው ኦርቶዶክሳውያን በሙሉ ጉዳት በደረሰባት ቂልጦ ፍኖተ ሎዛ ቅድስት ማርያም ቤተክርስቲያን ተገኝተው እንዲያከብሩና ህዝቡንም እንዲያጽናኑ ጥሪ አቀረቡዋል። የደብረ ኃይል ቅዱስ ሩፋኤል ቤተክርስቲያንም የመሰረት ድንጋይ ኑሯል። መረጃው የኢኦቲሲ ነው። ትናንት ሰኔ 5 2014 ዓመተ ምህረት ገቢው ሙሉ ለሙሉ ለሙአ ተዋህዶ ግብረ ኃይል የሚውል ትንሳኤ ነው ልክሽ እየተሰኘ መዝሙር ተመረቀ። ዝርዝራለን እንደሚከተለው እናቀርበዋለን። በአዲስ አበባ ሀገረ ስብከት የደብረ ገሊላ ቅዱስ አማኑኤል ካቴድራል ፍሬ በሆነችው በዘማሪ መሰረት ኩማ የተዘጋጀው ትንሳኤ ነው ልክሽ መዝሙር የተመረቀው በደብረ ገሊላ ቅዱስ አማኑኤል ካቴድራል ጻድቃን ሰንበቴ ሰንበት ትምህርት ቤት አዳራሽ ነው። በዚህ ደብር ስንዘምር ሲዘመርልን ያደግነው ሁላችንም የማንን መዝሙር ነው? ምን ነው የማን መዝሙር? የኪነ ጥበብ ከልጅነት ጀምሮ አሁን ደግሞ በአሁኑ ወቅት እኛ በደረስንበት በደከምንበት መንፈሳችን በዛለበት ጊዜ ደግሞ የምንሰማቸው ዝማሪዎች አሉ አይደል? ዜማቸው አንዳንዴ ከሌላ ከዘፈን የተዋስናቸው ግን የምንሰማቸው ይሄ መዝሙር ዛሬ ልዩ የሚያደርገው ከመመረቁ ባሻገር ወደ ኋላ መልሶናል። ብዙዎቻችንም በዚህ ወቅት አስቡት አሁን ሁሉም ሰው የቸብቸቦ ብቻ ያም ቸብቸቦ ልክ የሌለው ዜማ ልኩ ከኛ ከስራተ ቤተክርስቲያን ወጣ ያለ ነገር ነው የምንሰማው። ዛሬ ግን እህታችን ዘማሪት መሰረት ኩማ ወደ ኋላ መልሳል የአባቶችን ዜማ እንድንሰማ እግዚአብሔር ምስጢሩን ስለገለጠላት ስሙ ለዘላለም የተመሰገነ ይሁንልን። አመስግኗት በእውነት ወደ ኋላ ስለመለሰችን ማለት ነው። ዘማሪት መሰረት ኩማ ያዘጋጀችው ይህ ዝማሬም ለእርሷ ለህዝበ ክርስቲያኑ ጆሮ የደረሰ የመጀመሪያ ስራዋ ከመሆኑ በተጨማሪም የካቲት 2014 ዓመተ ምህረት የኦርቶዶክሳውያንን ጥያቄ ይዞ በግብረ ኃይል ደረጃ ለተነሳው ለሙአ ተዋህዶ ግብረ ኃይል በዝማሬ አገልግሎት ድጋፍ ሲደረግለት የመጀመሪያ ሆኖ ተመዝግቧል። ለቤተ ክርስቲያናችሁ የምትችሉትን ለማድረግ ይህን እድል ስለፈጠራችሁ እግዚአብሔር አምላካችን ዋጋ ይክፈላችሁ። መንፈስ ቅዱስ በወረደበት በዓለ ጰራቅሊጦስ በሚከበርበት በትላንትናው ዕለት የተመረቀው ትንሳኤ ነው ልክሽ የመዝሙር አልበም 9 መዝሙራትን ያካተተ ነው። በዝማሪዎቹ የዘስ ላይ አስረጂ ዳሳሳ ያቀረቡት የመዝሙሩ ግጥምና ዜማ ደራሲ የሆኑት መምህር ዮናስ ወበሸት እንደገለጹት ከሆነ የመዝሙራቱ ይዘት የቤተ ክርስቲያኒቱንና የአገሪቱን ትንሳኤ የሚያበስር ነው። ለመልካም ፈቃዷ ቅዱስ አማኑኤል ጸጋውንና ቀጣይ ህይወቷን ይባርክላትና እህታችን መሰረት ኩማ 100% ሙሉ ፐርሰንት በማገዝ ሁሉ ነገር ይህ ስራ ሆን እንዲሆን አድርጋለች። በ
በዚህ መዝሙር ውስጥ በመከንያት የተገለጹ ስፍራዎች አሉ። በመከንያት የተገለጹ ቅዱሳን ሰዎች አሉ። መዝሙሩን ስታደምጡ ታገኙታላችሁ። የመዝሙሩ ማዕከላዊ ሐሳብ ኢትዮጵያ ምትሰኝ ለኤልና ነበረች፣ በኦርቶዶክሳዊት ተዋህዶ መንፈስ የተቃኘች ለኤልና ስብእና። ይህችን ስብእና ገንግና እንድትወጣ ከፍ ብላ እንድትታይ ቀድሞ ወደ ተራራ ላይ ነበር ኑሯ፣ ወደዛው ተራራ ለመመለስ የሚያስችል ድምጸት ያለው ቶን ያለው መዝሙር ነው። ስለዚህ ይዘቱ ትንሣኤን የሚያበስር ከያሬዳዊ ዜማ ያለቀቀ እንዲሆን የረዱን አባቶችም አሉ፣ ወንድሞች መምህራን አሉ። እግዚአብሔር ለሁሉ ዋጋቸውን ይክፈልልን። አመሰግናለሁ። ዘማሪት መሰረት ኩማ ክርስቲያኖች ሁሉም በጸሎትም ጭምር ግብረ ኃይሉን እንዲደግፉ መልእክቷን አስተላልፋለች። እግረ መንገዳችን የሰራነው ስራ ነው መዝሙር። ምናልባት ያግዛል ብለን እንጂ ይሄ ብቻ አይደለም። በዚህ አይደለም መታገዝ ያለበት፣ በብዙ ነገሮች ማገዝ የሚችል አቅም ያለው ሰው አለ እዚህ ውስጥ፣ በእውቀቱ በጉልበቱ። ጥሩ ሀሳብ ራሱ ቀላል ነገር አይደለም እና ይህንን ነገር በቀጣይነት በጋራ እንዴት እንሰራለን፣ በጋራ እንዴት ተግባራዊ እናደርጋለን፣ ቤተክርስቲያናችንና ሀገራችንን እንዴት ሰላማዊ በሆነ መንገድ እናሻግራለን። እንደምታስቡት ጠላቶቻችን አጥረዋል። ከዚህ ማለፍ የለባቸውም። የኦርቶዶክስ ተዋህዶ እምነት ተከታዮች አጥረዋል በቃ መንገድ። ስለዚህ እኛ ግን አይደለም ኦርቶዶክስ ተዋህዶ አይደለም እነሱንም ጭምር እናሻግራለን። በምርቃቱ መርሃ ግብር ላይ ከዘማሪት መሰረት ኩማ በተጨማሪም የሰንበት ትምህርት ቤቱ ፍሬ የሆኑ ሌሎች ዘማሪያን የዝማሬ አገልግሎታቸውን አቅርበዋል። ሌሎችም የዘማሪት መሰረት ኩማን አርአያነት እንዲከተሉና ከቅድስት ቤተ ክርስቲያናችን ጎን እንዲቆሙ ጥሪ ተላልፏል። ዝማሬው በይፋ ከተመረቀ በኋላ ጨረታ መርሃ ግብር እየተደረገ ሲሆን በጨረታውም በአዳራሹ የተገኙት የምርሃ ግብሩ ታዳሚዎች በግልም በማህበርም ተሳትፈዋል። የጨረታው አሸናፊ ግን ማህበረ ቅድስት ኪዳነ ምህረት የተባለው ማህበር ሆኗል። ጎን ለጎን ግን በሲዲና በፍላሽ ዲስክ የተዘጋጀው ዝማሬ ለሽያጭ ቀርቧል። ዝማሬውን መግዛት የሚፈልጉ ምእመናን ቢኖሩም በጻድቃን ሰንበቴ ሰንበት ትምህርት ቤትና በካቴድራሉ በኩል ማግኘት እንደሚችሉ ተጠቁሟል። አንዳንዶች የቄስ ጾም ነው ይሉታል ጾም ሐዋርያትን። ነገር ግን በቅድስት ቤተ ክርስቲያን አስተምህሮ መሰረት ይህ ፈጽሞ ስህተት ነው። ማዕዶት ገብሬ ይህንንና ጾምን የተመለከተ መሰናዶ እንደሚከተለው አቀርባለናለች። በቀጥታ ወደ ማዕዶት እናመራለን። እንኳን ለጾመ ሐዋርያት በሰላም አደረሳችሁ። ጾም ማለት ሰውነታችን ከሚፈልገው ነገር ሁሉ መከልከል ማለት ነው። ለስጋ የሚመችን ነገር ሁሉ መተው። ሃይማኖት ባለበት ሁሉ ጾም አለ። ጾም ከሃይማኖት ጋር ዘላለማዊ ዝምድና ያለው ነው። በብሉይ ኪዳንም በአዲስ ኪዳንም ተጽፎ እንደነበረው ከፍተኛ ቦታ ያለው ነው። በብሉይ ኪዳን ነቢያት ከእግዚአብሔር ጋር በሚገናኙበት ወራት እህል ባፋቸው እንደማይዞር በኦሪት ዘዳግም ምዕራፍ 34 ቁጥር 28 ላይ ተጽፎ እናገኛለን። እንዲሁም በአዲስ ኪዳን ስንመለከት በማቴዎስ ወንጌል ምዕራፍ 4 ቁጥር 21 ላይ እንደምናገኘው ጾም ሰው ሰራሽ ሕግ ሳይሆን ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው መጀመሪያ አድርጎ የሰራው ሕግ መሆኑን በዚህ ኃይለ ቃል ላይ ተጠቅሶ እናገኛለን። በየዓመቱ በዕለተ ሰኞ የሚጀመሩ 3 አጽዋማት አሉ። እነርሱም አብይ ጾም፣ ጾመ ነነዌና ጾመ ሐዋርያት ናቸው። እነዚህ አጽዋማት ምንጊዜም ቅበላቸው እሁድ ሲሆን የሚገቡት ደግሞ ሰኞ ቀን ነው። በየትኛውም ዓመት ይህንን ዕለት አይለቁም። ጾመ ሐዋርያት በራሳቸው በሐዋርያት የተጀመረ ጾም እንደመሆኑ መጠን በአንደኛው መቶ ክፍለ ዘመን ማለትም
ከዛሬ 1900 ዓመታት በፊት ጀምሮ ሲጾም የኖረ ጾም ነው። ለዚህም የመጽሐፍ ቅዱስ ያውዋልደ መጽሐፍትና የታሪክ በርካታ ምስክሮች አሉ። ስለዚህ ጾሙን እንደ እንግዳ ነገር መቁጠርና ዘመን አመጣሽ አድርጎ ማየት የራስን አላዋቂነት ያሳያል። ይህንን ማለት ያስፈልገው ጥቂቶች ጾሙን ድሮ ያልነበረና ዘመን አመጣሽ አድርገው ስለሚናገሩ ነው። ጾመ ሐዋርያት ቤተክርስቲያን እድሜያቸው ለጾም የደረሱ ምእመናንን በሙሉ እንዲጾማቸው ካወጀቻቸው 7 የአዋጅ አጽዋማት መካከል አንዱ ነው። ከዚህም በተጨማሪ በጌታችንና በአምላካችን በኢየሱስ ክርስቶስ አንደበት ቀን የተቀጠረለት ትንቢት የተነገረለትና ምሳሌ የተመሰለለት ጾም በመሆኑ ከአጽዋማት ሁሉ ለየት ያደርጓል። ጌታችን ስለዚህ ጾም ትንቢት በመናገር ምሳሌ በመመሰል ሰፊ ትምህርት የሰጠው ፈሪሳውያን ወደ እርሱ ቀርበው ደቀ መዛሙርት የማይጾሙት ስለምንድነው ብለው በጠየቁ ጊዜ ነው። እርሱም ሲመልስ እንዲያላቸው ሚዜዎች ሙሽራው ከነርሱ ጋር ሳለ ሊያዝኑ ይችላሉን? ነገር ግን ሙሽራው ከነርሱ የሚወሰድበት ወራት ይመጣል። በዚህም ጊዜ ይጾማሉ። ባረጀ ልብስ አዲስ ራፊ የሚያኖር የለም። መጣፊያውም ልብሱ ይወጭቋልና መቀደዱም የባሰ ይሆናል። በአረጀ አቁማዳ አዲስ ወይን ጠጅ የሚያኖር የለም። ቢደረግ ግን አቁማዳው ይፈነዳል፣ የወይን ጠጁም ይፈሳል፣ አቁማዳውም ይጠፋል። ነገር ግን አዲሱን የወይን ጠጅ በአዲስ አቁማዳ ያኖራል። ሁለቱም ይጠባበቃሉ። የማቴዎስ ወንጌል ምዕራፍ 9 ከቁጥር 14 እስከ 17። በዚህ በጌታችን መልስ ውስጥ ነገር ግን ሙሽራው ከነርሱ የሚወሰድበት ወራት ይመጣል፣ በዛ ጊዜ ጾማሉ የሚል ስለ ጾመ ሐዋርያት የተነገረ ትንቢት ቃል እናገኛለን። ይህ አምላካዊ ቃል ጾም ስለሚጀመርበት ወራት ቀጠሮ ይሰጣል። ያም ጊዜ ሙሽራው ከነርሱ ከተወሰደ በኋላ ያለው ጊዜ ነው። ሙሽራው ከተወሰደ በኋላ ማለት ኢየሱስ ክርስቶስ ወደ ሰማይ ካረገ በኋላ ማለት ሲሆን በቤተ ክርስቲያን ጾመ ሐዋርያት ከእርገት በኋላ የሚጀመረው በዚህ ቃል ምክንያታዊነት ነው። ይህም ቤተ ክርስቲያን ምን ያህል መጽሐፍ ቅዱሳዊ መሰረት ያላት መሆኗን ያሳያል። ጾመ ሐዋርያት ከእርገት በኋላ ለአስር ቀናት ያህል ዘግይቶ እንጂ ወዲያው አይጀመርም። ምክንያቱም የሐዋርያት ሰውነት በአዲስ ሁኔታ ጌታችን ላዘጋጀው የአዲስ ኪዳን ጾም ተመቻችቶ ያልተገኘ በመሆኑ፣ ስለዚህ በመጀመሪያ የሐዋርያት ሰውነት ለጾም መዘጋጀት ነበረበት። ከዚህ በኋላ ሐዋርያት መጾም ጀምረዋል። ይህም በጌታችን የመልስ ቃል ውስጥ የተካተተ እንጂ የፈጠራ ድርሰት አይደለም። በአረጀ ልብስ ላይና በአረጀ አቁማዳ የሚሉት ሁለት ተከታታይ ምሳሌያዊ ማብራሪያዎች ሐዋርያት ሰውነታቸውን በመንፈስ ቅዱስ ከመታደሱ በፊት ጾም መጾም እንዳይጀምሩ ወይም እንደሌለባቸው የሚያስረዱ ምሳሌዎች ነበሩ። ስለዚህ ሐዋርያት የተዘጋጀላቸውን ጾም መጾም የጀመሩት ከኢየሱስ ክርስቶስ እርገት በኋላ በአስረኛው ቀን በወረደ ጸጋ መንፈስ ቅዱስ የሕይወት እድሳት አግኝተው ነው። ከላይ የተጠቀሰው የጌታችን የኢየሱስ ክርስቶስ ትምህርት ውስጥ ስለ ጾመ ሐዋርያት የቀረቡ 3 አይነት ምሳሌዎች እናገኛለን። ምሳሌዎቹ በሚስጥር የተሞሉ በርካታ መንፈሳዊ መልእክቶች ያዘሉ ናቸውና ተራ በተራ እንመለከታቸዋለን። አንደኛ፣ ሚዜዎች ሙሽራው ከነርሱ ጋር ሳለ ሊያዝኑ ይችላሉን የሚለው አረፍተ ነገር በግልጽ ንባብ ውስጥ ስለ ሐዋርያት ጾም የተመሰለው የመጀመሪያ ምሳሌ ነው። ሚዜዎች የተባሉት እንደነ መጥምቅ ዮሐንስ መንገድ የሚጠርጉ የሚያስተምሩና ምእመናን ወደ ኢየሱስ ክርስቶስ የሚያቀርቡሉ ናቸው። ሙሽሪት ወደ ሙሽራው መውሰድ የሚችሉ የሚዜው ስራ መሆኑ ነው። በአይሁድና በኢትዮጵያን ባህል ሲሰራበት የኖረ ነው። ስለዚህ ዋነኞቹ ሚዜዎች ሐዋርያት ናቸው ማለት ነው። ኢየሱስ ክርስቶስ ሙሽራ ሲሆን፣ ቤተ ክርስቲያን ወይም ምእመናኑ ደግሞ መርአት ወይም ሴት ሙሽራ ትባላለች። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 2 የዮሐንስ ወንጌል ምዕራፍ 3 ቁጥር 29 ላይ እናገኘዋለን። ሚዜዎች ሙሽራው ከነርሱ ጋር ሳለ ሊያዝኑ ይችላሉን ሲል ሚዜዎች ሙሽራው ለማስደሰት ሲሉ ምንም የሚያሳዝን ነገር ቢያጋጥማቸው እንኳን ጨክነው በመቻል ያሳልፉታል እንጂ ሙሽራውን ፊት እንደማያዝኑ፣ እንደዚሁም መጾም ተገቢ ነገር ቢሆን ሐዋርያት በኢየሱስ ክርስቶስ ከነርሱ ጋር ሳለ መጾም እንደማይገባቸው፣ ነገር ግን ከነርሱ ተለይቶ ሲያርግ መጾም እንደሚጀምሩ ያስረዳል። በዚህ ምሳሌያዊ ንባብ ውስጥ ጾም በሐዘን ተመስሏል። መጾም ተድላነቱ ለነፍስ እንጂ ለስጋ አይደለምና ስጋ ጾምን እስኪለምድ ድረስ ቅጣት ይሆንበታል። ስለዚህ
በጾም ነፍስ ትደሰት ስጋ ግን ያዝናል። በዚህ ምክንያት ጾም በብዙ የመጽሐፍ ቅዱስ ክፍል በሐዘን ከእንባ ከጸጸት ከንስሐ ጋር ተያይዞ ቀርቧል። ሁለተኛው በአረጀ ልብስ አዲስ ራፊ የሚያኖር የለም፣ መጻፊያው ልብሱን ይወጭቃልና መቀደዱም የባሰ ይሆናል። ይህ አረፍተ ነገር ደግሞ ሁለተኛው ምሳሌ ነው። ራፊ ማለት ቀዳጅ ወይም መጣፊያ ጨርቅ ማለት ነው። የስፌት ባለሙያ በአረጀ ልብስ ላይ አዲስ ጨርቅ አይጥፍም ወይም አይሰፋም። ይህ አንደኛው ግንጥል ጌጥ እንዳይሆንና ሁለተኛው ለአሮጌ ልብስ ሲባል አዲሱ ማበላሸት እንዳይመጣና አዲሱ ካሮጌው ስለሚበረታ የባሰ እንዳይቦጭቀው በማሰብ ነው። በምሳሌው መሰረት በጣፊ ወይም በልብስ ሰፊነት የተመሰለው ኢየሱስ ክርስቶስ ነው። በአዲስ ራፊ ጨርቅ ምሳሌነት የተወከለው ደግሞ ኢየሱስ ክርስቶስ በአዲስ ኪዳን እንድንጾመው ይሰራልን ጾም ነው። የተቀደደውና የተቀደደው መጣፊያ የሚያስፈልገው ልብስ ደግሞ ሐዋርያት ምሳሌ ነው። እንደ ምሳሌው ሁሉ ሰዎች የክርስቶስ ልብሶች ይባላሉ። የክርስቶስ ልብሶች ምእመናን ናቸው። ክርስቶስ ለሰዎች ልብሳቸው ነው። ሐዋርያው እናንተ የተጠመቃችሁት ክርስቶስን ለብሳችኋል ብሏልና ገላትያን ምዕራፍ 3 ቁጥር 27 ላይ። ምእመናን የክርስቶስ ልብሶች ናቸው ማለት የክብሩ መገለጫዎች ናቸው ማለት ነው። ልብስ የክብር መገለጫ ይሆናልና እርሱ ደግሞ ለምእመናን ልብስ ነው ማለት ጌጣቸው፣ ነውራቸውን የሚሸፍንላቸው ክብራቸውም እርሱ ነው ማለት ነው። ጾም ራፊ መባሏ ምስጢር አለው። ይኸውም ራፊ የተለያዩ እንደሚያቀራርብና አንድ እንደሚያደርግ፣ ጾምም የተለያዩ ፍቃዳት ያላቸውን ነፍስና ስጋ አንድ ታደርጋለች። ከዚህ በላይ ከእግዚአብሔር የተለየው ሰውም አስታርቃ አንድ ታደርጓለች፣ ከመንጋውም እንዲቀላቀል ትረዳዋለች። በአረጀ ልብስ አዲስ ራፊ የሚያኖር የለም፣ መጣፊያው ልብሱን ይወጭቋልና መቀደዱም የባስ ይሆናል ማለት አንድ የስፌት ባለሙያ በአረጀ ልብስ ላይ አዲስ ራፊ እንደማይጽፍ ሁሉ ኢየሱስ ክርስቶስ የሐዋርያት ሰውነት ከኃጢአት ያረጀ ሆኖ ሳለ በመንፈስ ቅዱስ ሳያድስላቸው አዲስ የሰራውን የአዲስ ኪዳን ጾም ጾሙ ብሎ ሐዋርያትን አያዛቸውም ማለት ነው። ሰውነታቸው ሲታደስ ያን ጊዜ ይጾማሉ። ይህ አገላለጥ እግዚአብሔር መንጋዎቹን ያለ አቅማቸው እንዲሸከሙ የማያደርግ አዛኝ ጌታ መሆኑን ያሳያል። እንዴት ቢባል ሐዋርያትን ሊጾሙት በማይችሉበት ሁኔታ ውስጥ እያሉ እንዲጾሙ አላዘዛቸውምና። ፈጣሪ ለሕዝቡ መቼ ሕግ መስጠት እንዳለበት በሚገባ ያውቃል። ለእስራኤላውያን በባርነት ሳሉ አስርቱ ትእዛዝ ሳይሰጣቸው ስለዚህ ነው። ቢሰጣቸውም ሊጠብቁት አይችሉም ነበርና። በባርነት ያለ ሰው የራሱ ነጻነት እስከሌለው ድረስ የፈቀደውን ማድረግ አይችልም። በታላላቅ ታምራት ከባርነት ካወጣቸው በኋላ ግን ሕጉን ሰጣቸው። ስለዚህ ከክርስቲያን ወገን ማንም ቢሆን ከአቅሙ በላይ የሆነ ነገር ፈጣሪ እንዳዘዘው አያስብም። የታዘዘውን ሁሉ በአቅማቸው ልክ እንደሆነ እንመን። ባረጀ አቁማዳ አዲስ ወይን ጠጅ የሚያኖር የለም፣ ቢደረግ ግን አቁማዳው ይፈነዳል፣ የወይን ጠጁም ይፈሳል፣ አቁማዳውም ይጠፋል። ይህንን ስለ ጾመ ሐዋርያት የተመሰለው ሶስተኛውና የመጨረሻው ምሳሌ ነው። በአረጀ አቁማዳ የተመሰለው ሐዋርያት በጸጋ መንፈስ ቅዱስ ሳይታደሱ በፊት የነበራቸው ህይወት ሲሆን፣ በአዲስ ኪዳን ወይንም የተመሰለው ደግሞ ጌታችን በወንጌል የመሰረተልን ጾም ነው። የጾም ህግን የሰጠን ኢየሱስ ክርስቶስ ራሱ ደግሞ በጠጅ ጣዩ ወይም በጠማቂው ተመስሎ ቀርቧል። አዲስ ጠጅ በአረጀ አቁማዳ እንደማይጣል አምላካችንም ባልታደሰ ህይወታችን ሐዋርያት እንዲጾሙ አላዘዛቸውም። ቀደም ሲል ጾም ስጋን ለጊዜው ደስ ባለማሰኘቱ በሐዘን እንደሚመስል ተመልክተን ነበር። አሁን ደግሞ በዚህ ምሳሌ ጾም ነፍስን ደስ የሚያሰኝ በመሆኑ በወይን ተመስሎ አገኘ ነው። ወይን የሰውን ልብ ደስ ያሰኛል እንዲል መዝሙር 103 ቁጥር 15 ላይ። ጠጅ ጣዮቹ ሲጥሉ ወይም ሲጠምቁ ተመልክታችሁ ታውቃላችሁ? አስቀድመው ቦታ ያዘጋጁለታል። እግር እንዳይበዛበትም ጥላ እንዳይወድቅበትም ይጠነቀቃሉ። እንዳይነፍስበትም ቀን ከሌሊት ይተጉለታል። በመጨረሻ ስራው አልቆ ሳለ ጠጁ ከደረቀ ወይም ከጠነከረ ይላላ ብለው ማር ያልሱታል። ከላላ ደግሞ ይድረቅ ብለው ጊዜ ይሰጡታል። በጠጅ የተመሰለ ለጾምም በአይነቱ ተመሳሳይ ከጥቅሙ አኳያ ደግሞ የበለጠ ጥንቃቄ ሊደረግለት ያስፈልጋል። ለጠጅ ቦታ እንደሚዘጋጅለት ለጾምም ሰውነት ማዘጋጀትና ጊዜና ዕለትን ወስኖ መመደብ፣ በአጠቃላይ ጾምን ማወጅ ይገባል። ስንዱ እመቤት የቤተ ክርስቲያናችን የጾማት አዋጅ ስላላት እኛ ኦርቶዶክስ ተዋሕዶ ልጆች የዚህ ችግር የለብንም። ለጠጅ እግር እንዳይበዛበትና ጥላ እንዳይወድቅበት እንደሚጠነቀቁለት ጾማችን በከንቱ ውዳሴ አጋንንት እንዳይገቡበትና ያለ መልካም ስራ
በጾም ብቻ ቀርተን ዋጋው እንዳያንስብን እየተጠነቀቀን መጾም ይገባናል። ላላሲል ይደርቅ እንደሚባል ጾማችን በግ ከተሰራልን በላይ ሰዓቱ እንዳይበዛና ከቅማችን በላይ አልፎ ሰውነታችን እንዳይጎዳ እንደዚሁ የጾማችን ሰዓት ሳንጠብቅ ቀርተን መንፈሳዊታችን እንዳይላላ ማከላይ ስፍራ ይዘን በገ ቤተክርስቲያን መሰረት በጥንቃቄ መጾም እንደሚገባ ይህ ሶስተኛው ምሳሌ ያስረዳናል። ይህ ትምህርት ጌታችን መድኃኒታችን ኢየሱስ ክርስቶስ የሚቋጨው አዲስ ወይን ጽጅ በአዲስ አቅማዳ ያኖረዋል ሁለቱም ይጣባበቃሉ የሚለው ኃይለ ቃል ነው። አረፍተ ነገሩ አዲስ ወይን ጠጅ መጣል ያለበት በአዲስ አቅማዳ መሆኑን ይነገራል። ስለዚህ ሐዋርያት ህይወታቸው በጸጋ መንፈስ ቅዱስ ከታደሰ በኋላ በአዲስ አቅማዳቸው አዲስ ወይን ጠጅ ጣሉ። ማለትም በአዲስ ህይወት አዲስ ኪዳን ጾምም ወይም ጾመ ሐዋርያትን መጾም ጀመሩ ማለት ነው። አዲስ ወይን ጠጅ በአሮጌ አቅማዳ ሲጣል ያፈነዷል። በአዲስ አቅማዳ ሲጣል ግን ያለፈዋል እንጂ ሊያፈነዱ አይችልም። ስለዚህ ወይኑ አቅማዳውም አዲስ ሆኖ እንደሆነ አቅማዳው ወይኑን ያፈሏል፣ ወይኑ ደግሞ አቅማዳውን ያለፈዋል። በዚህ ጊዜ ሁለቱም ይጣባበቃሉ የሚለው ቃል ይፈጸማል። ጾምና ሰውነታችን እንደ ወይንና አቅማዳ ናቸው። ወይንና አቅማዳ እንደሚጣባበቁት ጾምና ሰውነታችንም እንዲሁ ናቸው። ሰው የጾም ህግን ቢጠብቅ ህግም እርሱን ተጠብቋለች። ይጣባበቃሉ የተባለው ለዚህ ነው። ህጎች እኛን ጠብቃቸውም እነርሱ መጠበቅ ይጠብቁናል መጣጋም ይሆናል እንጂ እንደማለት ነው። ወይኑ አቅማዳው ማልፋቱ መልካም ነገር ነው። የለፋ ቆዳ ብዙ አገልግሎት ስላለው ይፈልጋልና ለቀመቶ፣ ለቦርሳ፣ ለጫማ፣ ለልብስ የሚሆን የለፋ ቆዳ ነው። የጾሙም ጥቅም እዚህ ላይ ነው። በልዩ ልዩ አገልግሎትና ጥቅም የሚውሉ መንፈሳዊ ህይወት እንዲኖረን ከፈለግን በጾም የለፋ ወይም የደከመ ሰውነት ያስፈልገናል። ቆዳን ማልፋት ማዘጋጀት እንጂ ከጥቅም ውጪ ማድረግ አይደለም። ሰውነትን በጾም ማድከም ለመንፈሳዊ ስራ ማዘጋጀት እንጂ እንዳይሰራ ማድረግ እንዳልሆነ መረዳት ያስፈልጋል። የታረሰ መሬት ለዘር እንደሚመች በጾም የደከመ ሰውነትም ለመንፈሳዊ ጉዞ ያመቻል። ቅዱስ ዳዊት ጉልበቶቼ በጾም ደከሙ ያለው ለዚህ ነው። መዝሙር 108 ቁጥር 24 ላይ ይህን የመሰለ ምስጢር ያለው ጾም የሽማግሌዎች ጾም ከጥንት ያልነበረ ያሉ መጽሐፍን በቆኖና የሌላ ስም በመስጠት ምእመናን እንዳይጾሙት ማድረግ የዲያብሎስ ትጥቅ የማስፈታት ዘዴ እንጂ ሌላ ምን ሊሆን ይችላል? ላለመጾም ምክንያት ከመፍጠር ምክንያትን ፈጥሮ መጾም በእጅጉ ይጠቅማል። ድሃው ድህነቱ ራሱ ጾም ነው ካለ፣ ሌላ ኢትዮጵያ ውስጥ መኖር ራሱ ጾም ነው ካለ፣ ለመጾም ክርስቲያን መሆን ሳይሆን ሀገር ወይም ዜግነት መቀየር ሊያስፈልግ ነው ማለት ነው። ምእመናን ይህ የሽማግሌዎች ጾም ነው ካሉ ስለ ጾም ማስተማርና ጾሙ ማሳየት የሚጠበቅባቸው ሰባኪያን ደግሞ ይመትር ነድሳት እያሉ ጾም ሽሮ ለመብላት ጥቅስ ከተጠቀሱ ጾምን በጽሑፍ እንጂ በስራ ላናውቃት ነው ማለት ነው። ሐዋርያት እንደታዘዙት ዓለም ሁሉ ለማስተማር ከመሰማራታቸው በፊት መጀመሪያ ያደረጉት ጾምን ነው። ሐዋርያት አልጾምም ማለት ከላይ የተብራራው የኢየሱስ ክርስቶስ ትንቢትና ምሳሌ ሐሰት ሆነ ማለት ነው። ሎቱ ስብሐት ቃሉ ተፈጽሟል፣ ሐዋርያትም ጾሟል። እኛም ጾሙን ጾመን የምናሰበውን የምንሰራው በጎ ስራ ሁሉ ይከናወንልን ዘንድ ፈጣሪ በረድኤቱ አይለየን። መልካም ጾም ይሆንልን። ወስብሐት ለእግዚአብሔር። የተወደዳችሁና የተከበራችሁ የኖቲያት ሚዲያ ቤተሰቦች ለዛሬ ሰኔ 6 2014 ዓመተ ምህረት ያዘጋጀንላችሁ የመጀመሪያው ቀን አንኳር መረጃ አቅርቦታችን የተከታተላችሁትን ይመስል ነበር። ዝግጅታችንን ለሁሉም ኦርቶዶክሳውያንና አገር ወዳድ ኢትዮጵያውያን እንዲደርስ ሼር ማድረግ እንዳይዘነጋ እንላለን። ቅድስት ቤተክርስቲያናችንን ከስደት ክርስቲያን ወገኖቻችንን ከሞት ከመፈናቀልና ከመከራ እንድንጠብቅ በህብረት እንቆም። የአባቶቻችን አምላክ እግዚአብሔር ኢትዮጵያን ይባርክ። Oh, my God.
ነገር